什么啊？我问，我们的粉丝都安怎了？你这个不讲，你这把这个个不讲，你不能忍。አዲስ ነው አዲስ ቤት አሃድ የተባለ ሩዛይ በመልካም እንዲዘቅ ይህ የፍቅር ጅማሬ እንመርቃችኋለን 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 ተባረኩ ብለህ ተባረካ ተሸቶ በምሳሌነት ተወልዶ ከድንግዝ ያለፈ በሕይወታቸው ጉዞ ይምራችሁ እጃችሁን ይዞ አዲስ ኑሮ አዲስ ቤት አሃድ የተባለ በመልካም እንዲዘቅ ይህ የፍቅር ጅማሬ እንመርቃችኋለን
የተባለ የአምላካችን ማቆ ውለዱ ክበዱ ይሁን ደስታ በፍቅር አምላክ በጌታ በሕይወታችን I'm not a
politik ist weiter kacken, hat den Rettig. Dem Segel ist mal, lauter meine Dahn, wird bedient, hat so einen Gedan. Ich hatte darin, ich kann nur ruhig. And with
ሳለሁ አጥንቶቼ ሳይዋደዱ ደፋ ቀና ሲላድጌ እግሮቼም ቆሞ ሲሄዱ Malkafe honge gazaen emerta Sadel proferia tefaterun karocheniae Malkafe honge gazaen emerta Malkamna eyaru zamerle undemoche Malkamna መልካም ነው እያሉ አዜሙል ወዳጆች መልካም ነህ አየሁ እኔም በሕይወት ለእኔ መልካም በማድረግ የታወቀ መልካም በማድረግ የታወቀው ለኔ መልካም በማሰብ የታወቀው መልካም በማሰብ የታወቀው ሰውሉ ያቀዋል አንተ በላይ መልካም ያደግል የሚያውቀን ያውቀዋል አንተ በላይ
በሰላም በጤና ስላደረስከን እናመሰግናለን። ዘላለም አምላክ እግዚአብሔር ሆይ እቺን ቀን ደግሞ በኢየሱስ ክርስቶስ ስም ላንተ አሳልፈን ሰጣለን። አቤቱ ጌታ እግዚአብሔር ሆይ ደስታችንን ሊያጨለም የሚተጋጣላት በኢየሱስ ክርስቶስ ስም የተመታይ ሆይ እግዚአብሔር ሆይ አንተ ክብሩን ሁሉ ተቀበለው ሰጥ። እግዚአብሔር ሆይ አንተን እናመልክበት ጌታ እግዚአብሔር ሆይ ካንተ ጋር ህብረት እናደርግበት ጌታ እግዚአብሔር ሆይ የተባረከ ቀን ታደርግልን በኢየሱስ ክርስቶስ ስም ላንተ አርዳታን ሰጠን። ወጥተን ስንሄድ ከኛ ጋር አሁን ሁሉም ሁሉ አንተ ተቆጣጠር። በያው ኢየሱስ ክርስቶስ Then the guy in the toilet, then the guy in the toilet, then the
I know it's one.
አይደለም ምርጫ ገንዴ ኢየሱስ ክርስቶስ እግዚአብሔር ልጅ ከሙታን መካከል ያው ብሎ የተነሳ ጌታ